ለነፍስ ዋጋን መስጠው ከሁሉም ለምን ለሞታን ጣረ አንሮተ ወደ መስጠ መትከለል የለው ለህይወት ዋጋን استو كهولم لمين لموت عن الطارق عن روته ودم است متكل لله لهيوت وغنست ملكام انجدي يبزوچاچن تياقي يهونو سلامن سيو سلامنكتوچو بلوم سلاكمنو ኦኬ ምን ፈልገው አንድ በህብረተሰባችን ውስጥ በብዛት የሚታይ ህመም አለ ይሄም የሚጥል በሽታ ወይም ኤፒለፕሲ ይባላል እንግዲህ ይሄ ህመም በተለያዩ እድሜ ፈይዳሉ በቤተሰቦችም ወይም ደግሞ አንዳንድ በግለሰብ ደረጃም የሚያጠቃና በብዛት ለተለያዩ ጉዳቶች ብሎ መስከልፈት ይወጽ ሊያደርስ የሚችል ችግር እንደሆነ ሁላችንም እናውቃለን ይሄ የሚጥል በሽታ ወይም ኤፒለፕሲ ምን አይነት ምልክቶችን ሊያሳይ ይችላል እነዚህ ምልክቶች ከታዩ በኋላም ደግሞ ምን አይነት አግባብ ያለው ድርጊት ከኛ ይጠበቃል የሚለውን በተወሰነ መልኩ ለማየት እንሞክራለን እንግዲህ ይሄ የሚጥል በሽታ ያለበት ግለሰብ እድሜንም ጾታንም ማንኛውንም የማህበረሰባችን ክፍል ሊያጠቃም ይችላል ማለት እንደሆነ ተናግሬያለሁ ዛሬ እንግዲህ ባጠገብ የሚገኘው ወንድማችን የሚጥል በሽታ ተጠቂ ነው እንግዲህ ያው የሚጥል በሽታ ወይም ኤፒለፕሲ ማንኛውንም የማህበረሰባችን ክፍል ሊያጠቃም ይችላል ህመም ነው ይህ ህመም እንግዲህ በሚፈጠርበት ጊዜ ምልክቶችን በሚያሳይበት ጊዜ ዋና ዋና በቀላሉ ሊታወቁ ሊለዩ የሚችሉ ምልክቶችን እንድናቅ ነው ያንዱ የአስተምሯችን ምክንያት እንግዲህ አንድ ሰው ራሱን የመሳትና የተለያዩ የሰውነት ክፍሎቹ ያለማቋረጥ የመንቀጥቀጥ ሁኔታዎች ይታያሉ ያ ማለት እጅግር ያለማቋረጥ የማወራጨት ሁኔታ ይታያል ምናልባት መሬት ላይ የመንፈራፈር የመንደፋደፍ ነገሮች ይታያሉ ከዚህም በተጨማሪ ደግሞ ያ ተጠቂ ግለሰብ ካፍ ውስጥ ያለማቋረጥ የአረፋ የመድፈቅ ሁኔታ ይታያል ማለት ነው እንግዲህ ይህ በዚህ ህመም ተጠቂ የሆነ ወንድማችን በተወሰነ መልኩ እነዚህ ምልክቶች በቀላሉ እንረዳቸው ዘንድ በቀላሉ እናውቃቸው ዘንድ ብሎም ደግሞ አስፈላጊ ነው ብቻ እንድንወስድ በተወሰነ መልኩ ያሳየናል መልክት ማስተላለፍ የፈለግንበት አንድ ሰው የሚጥል በሽታ ምልክቶችን በሚያሳይበት ጊዜ ምን አይነት አስፈላጊ ህይወት አድን እርምጃዎችን መውሰድ አለብን አላስፈላጊውም ደግሞ የበለጠ ጉዳቱን ሊያባብሱ የሚችሉ ችግሮችንስ እንዴት እንቀርፋለን የሚለውን ባጭሩ ለማየት እንሞክራለን ማለት ነው እንግዲህ ይሄ ወንድማችን አሁን እንደምናየው የሚጥል በሽታ ተጠቂ ነው ሲዚግ ያረጋለው ወይም ራሱን ስቶ ይሄን ቀደም ያልኳችሁ የእጅና የእግሩን ያለማቋረጥ የመንደፋደፍ የመንቀጥቀጥ ምልክቶች እያሳየ ነው ማለት ነው በዚህ ጊዜ እንግዲህ ይህ ግለሰብ ምንም አይነት ሪስፖንስ ወይም ደግሞ ግብረ መልስ ሊሰጥ አይችልም በማናገረው ጊዜ ሊነቃ አይችልም ከዚህም አልፎ ደግሞ ምናልባት እጁ እግሩን ለማቆም ለመሞከር ሁኔታም ቢኖር ምንም አይነት ግብረ መልስ አይሰጥም ማለት ነው
ከዚህም በተጨማሪ ደግሞ በካፉ የአረፋ የመጥፈቅ ሁኔታ በተረጋጋሚ ለረጅም ጊዜ አትሊታይ ይችላል። እንግዲህ አሁን እንደምንያው በደም እጁ ምግሩ ያለማቋረጥ የተንቀጠቀጠ ነው ያለው። ከዚህም አልፎ ደግሞ ምናልባት ህፃናት ላይ በአይን አካባቢ አፋ አካባቢ የተለያዩ እንቅስቃሴዎች ወይ ሙቭመንትም ለነኝ ይችላል ማለት ነው። ስለዚህ አንድ ግለሰብ እንደዚህ አይነት ምልክቶች ለሚያሳይበት ጊዜ የሚጠል በሽታ ምልክት እንዳለ ማወቅ አለብን። ከዚህም በተጨማሪ ደግሞ አስፈላጊው ምርመጃዎች በአስቸኳይ ለተጠቂ ግለሰብ እናደርሳለን ማለት ነው። እንግዲህ ይሄ ተጠቂ ግለሰብ አሁን እንደምናየው ከአፉ በጣም አረፋ እየደፈቀ ነው ያለው። ለማደርግለት ጥሪ ምንም አይነት መልስ እየሰጠኝ አይደለም። እጅና እግሩም ያለማቋረጥ እየተንቀጠቀጠ የመንዘፍዘፍ አይነት ምልክቶችን እያሳየኝ ነው። እንግዲህ በተለምዶ ብዙ ጊዜ እንደዚህ አይነት ተጠቂ ግለሰቦችን አፋቸውን በመክፈት ፈሳሽ ነገር ወይም ጠጣር ነገር በአፋቸው ስለመጨመር ሙከራ እናደርጋለን። ይሄ እጅግ በጣም አደገኛ ሆነ እርምጃ ስለሆነ ከዚህ ልንቆጠብ ይገባል። ምክንያቱም ወደ አየር ትቦ አፉ ውስጥ የምናስቀምጠው ነገር ቀጥታ ሊገባ ስለሚችል ይሄ እጅግ በጣም አስከፊ ጉዳት ሊያደርስ ይችላል ማለት ነው። ስለዚህ ማንኛውም ነገር በአፍንጫውም ሆነ በአፉ እዚህ ሰው ግለሰብ አካባቢ ማስቀመጥ የለብኝም ማለት ነው። ከዛ ውጪ ደግሞ በተረጋጋሚ እንደምናውቀው ክብሪት የመለኮስ ነገር፣ የተለያዩ ሽታ መዓዛ ያላቸውም ሽቶች፣ የተለያዩ ነገሮችን አፍንጫው አፉ አካባቢ የማቅረብ ሁኔታም ይታያል። ይሄም እጅግ በጣም አደገኛ የሆነ ምንም አይነት ጥቅም የሌለው እርምጃ ስለሆነ ይህንን ልናስወግድ ይገባል ማለት ነው። እንግዲህ በዋናነት እኛ ማወቅ ያለብን ይህ ግለሰብ በዚህ ምልክቶች በሚጠቃበት ጊዜ ምን አይነት የፈርስት ኤድ ወይም የመጀመሪያ እርዳታ ልናደርግ ይገባናል የሚለው አንደኛው ዋናው መልእክታችን ነው ማለት ነው። በመጀመሪያ ማድረግ ያለብን ይህ ግለሰብ እንግዲህ በጭንቅላቱ ወይም በሰውነቱ አካባቢ ምንም አይነት ሰውነቱን ሊጎዱ የሚችሉ ነገሮች ካሉ ማራቅ አለብን። ምናልባት አንዳንዴ ድንጋይ፣ እንጨት፣ ብረታ ብረት የተለያዩ ነገሮች ሊኖሩ ስለሚችሉ ከዚህ ሰውዬ ወይም ከዚህ ግለሰብ አካባቢ እነዚህን እቃዎች ማራቅ ይኖርብናል ማለት ነው። እንግዲህ አሁን እንደምናየው ያው ምንም አይነት ሰውነቱን ሊጎዳ የሚችል እቃዎች ወይም ቁሳቁሶች የሉ። ስለዚህ ይህ ሰውዬ አትሊስት ተጨማሪ ጉዳት እንዳይደርስበት ማድረግ እንችላለን ማለት ነው። ከዚህ ቀጥሎ ደግሞ ማድረግ ያለብን በብዛት እንደሚታየው ይህ ግለሰብ እንግዲህ ይህን የማቋረጥ አይነት ንዝረታዊ የሆነ እንቅስቃሴ በሚያሳይበት ጊዜ አሁን እንደሚያሳየን አፉን፣ እጁን ወይም እግሩን የተለያየ የሰውነት ክፍሉ ላይ በመጫን ለማቆም ሙከራ እናደርጋለን። ይህም እጅግ በጣም አስፈላጊ አይደለም። ይሄ አእምሮ ውስጥ በሚፈጠር ንዝረት የሚመጣ የሚጥል በሽታ አንዴ ምልክቱን አሳይቶ እስኪቆም ድረስ እዛው ተጠቂ ግለሰቡ አካባቢ ሆነን በትዕግስት መጠበቅ አለብን እንቅስቃሴው እስኪያቆም ማለት ነው። ስለዚህ ምንም አይነት እንቅስቃሴውን የመግታት ሂደት እጁን ወይም እግሩን እንደዚህ በመያዝ ሙከራ ማድረግ የለብንም ማለት ነው። ይህም አደገኛ ሆነ ተጎጂውን ይበልጥ ችግር ውስጥ ሊፈጥርበት ስለሚችል ይህን ማስወገድ ይጠበቅብናል ማለት ነው። እንግዲህ ከዚህ ውጭ ይህ ግለሰብ ይህን አንጎል ውስጥ የሚፈጠር ንዝረታዊ ለውጥን የመጣበት ምክንያት ወይም ኮዞቹ የተለያዩ ሊሆኑ ስለሚችሉ ይህ ግለሰብ ሙሉ ለሙሉ ራሱን ንቃተ ህሊናውን ከተመለሰ በኋላ ራሱን ካወቀ በኋላ ለተወሰነ ደቂቃ በመጠበቅ በደንብ በማነጋገር ምናልባት ሕክምና ቦታ የሚሄድበትን መንገድ ማመቻቸት፣ ከዚህም ብሎ ደግሞ የሚወስዳቸው ከዚህ ቀደም ያሉ መድኃኒቶች ለሚጥል በሽታም ካሉ እነዚህ በአግባቡ እንዲወስድ ማድረግ አለብን ማለት ነው። ስለዚህ እንግዲህ አሁን እንደምናየው ይህ ወንድማችን በደንብ ራሱን አውቋል። አሁን አይኑን መግለጥ ይችላል። ለማደርግለትም ጥሪ መልስ እየሰጠኝ ነው። ወንድም እስቲ አንድ ጊዜ ተነሳ፣ ብድግ በላይ ብድግ በል። እንግዲህ ያው ይሄ ግለሰብ ለረጅም ሰዓት የማንቀጥቀጥ ሂደት ስለነበረ አረፋ ይደፍቅ ነበር። ይህም አረፋ ደግሞ በአፍንጫውም ሆነ በአፉ ወደ አየር ትቦ የመግባት ሂደት እንዳይኖር ከአፉ ላይ በተቻለ ፍጥነት ብንጠርግለት ወይም ወደ ውጭ እንዲወጣ ብናደርግ የተሻለ ነው የሚሆነው። አሁን ሙሉ ለሙሉ ራሱን ወደ ማወቅ ጊዜ ላይ ደርሷል። ወንድም ስመማን ነው? እንግዲህ ይሄ ግለሰብ አሁን ያለበትን ሁኔታ ስሙን በደንብ ሊናገር ችሏል፣ ራሱን ሊያውቅ ችሏል ማለት ነው። ስለዚህ አስፈላጊ የሆኑ ጥቅም ያላቸውን መረጃዎች እንጠይቀዋለን ማለት ነው። የሚጥል በሽታ ከዚህ በፊት አለብን? መድኃኒት አልወሰድክም ነበር? እንግዲህ ብዙ ጊዜ የሚጥል በሽታ ያላቸው ሰዎች እንደዚህ በተደጋጋሚ በጉዳቱ እንዲጠቁ የሚያደርግበት አንዱ ምክንያት መድኃኒቱን በአግባቡ አለመውሰድ ነው። ከዚህም በተጨማሪ ደግሞ ምግብ አለመብላት ጋር በተያያዘ ረጅም ጊዜ እንቅስቃሴ ከማድረግ ጋር በተያያዘ ብሎም ደግሞ የተለያዩ ኢንፌክሽኖች ጋር በተያያዘ ይህም በተደጋጋሚ ሊመጣ ስለሚችል ተጠቂውን ግለሰብ አስፈላጊውን ምክር ልንለግስ ይገባናል ማለት ነው። ከዚህም በተጨማሪ
ይግለሰብ አሁን እንደምናየው ምንም አይነት ተጨማሪ ጉዳት አልደረሰበትም። ጭንቅላቱ ብሎም የሌላ ሰውነት አካላቶቹ ምንም የመድማት የመቆራረጥ ብሎም ሌላ ጉዳት አልደረሰበትም። ስለዚህ በአስቸኳይ ሕክምና ቦታ ሄዶ አስፈላጊው ክትትልና መድኃኒት እንዲያገኝ ማመቻቸት አለብን ማለት ነው። ጊዜ ቆይቶባል እንዴ? አዎ። ምን ያህል ጊዜ ነበር? አንድ 4 አመት ይሆናል። መድኃኒት መቼ ጀምሮ ነው ያቆምከው? አሁን አንድ ሳምንት ይሆናል። አዎ። እንግዲህ ብዙ ጊዜ አብዛኞቻችን እንደምናየው በስራም ቦታ ብዙ ወገኖች መድኃኒቱን በአግባቡ ባለመውሰድ ምክንያት ለተደጋጋሚ እንደዚህ የሚጥል በሽታ ክስተት ይከሰትባቸዋል ማለት ነው። ይሄ ሲጀር ምንለው ደግሞ በሚፈጠርበት ጊዜ ያ ግለሰብ አንተም ደግሞ ያው ወንድማችን ይሄ ህመም በተደጋጋሚ ከተከሰተብህ ጭንቅላትን ብሎም የተለያዩ ይሄ አከርካሪ ስፓይናል ኮርድ ለተለያየ ጉዳት ይዳረጉ ስለሚችሉ ይሄ ህመም የሚከሰትበት ሁኔታ መቀነስ አለብህ፣ መድኃኒትም ማቋረጥ የለብህ ማለት ነው። ከዚህም በተጨማሪ የህክምና ተቋም ካለ ክትትል የምታደርግበት ያን በአግባቡ መቀጠል አለብህ። በተቻለ መጠን ደግሞ ምናልባት የዚህ ህመም ተጠቂ መሆንህን ሊያሳይ የሚችል ለመታወቂያ ወይም ጽሁፍ ኪስ ውስጥ አብሮ ይዘው ብትሶት ምናልባት በዛ ጉዳት ውስጥ ያገኘ የማህበረሰባችን ክፍል ካለ በቀላሉ ሊረዳ ስለሚችል አስፈላጊውን እርምጃ ያደርግልሃል። ስለዚህ ያው ይህንን ፕሮግራማችንን አስተማሪ የሆነ የህክምና መልእክታችንን የሚሰማ ግለሰብ በሙሉ አስፈላጊውን እርምጃ እንደሚወስድ እርግጠኛ ነን። አንተም ወንድማችን መድኃኒቱን በአግባቡ ቀጣይነት ባለው መልኩ ህክምና ባለሙያ በነገረ በመከረ መሰረት መቀጠል አለብን። ህመሙን ሊያነሳሱብህ የሚችሉ ነገሮች ደግሞ እንደ ትኩሳት፣ ኢንፌክሽን ካለ የተለያየ አይነት ኢንፌክሽን ካለ ምናልባት ከአኗኗር ዘይቤ ጋር አመጋገብ ከስራ ሁኔታ ጋር ለዚህ ጉዳት ሊጥልህ ሊችልም ስለሚሆን ምናልባት አስፈላጊውን ምክር በህክምና ባለሙያ እንድጠይቅ እመክራለሁ። የህይወት እስትንፋስ ጸጋ የፍቅር አምሳል የብርታት ቁርጠኝ ስም አዊነት ነለማስመን ሰብአዊ ፍጡር ይስፋ።